የምትመለከቱት የሃይማኖት እውቀት ለሁሉም ዘ ኦርቶዶክስ ሚዲያ ነው። የተወደዱ አባታችን ሊቀ ትጉሃን ገብረ መስቀል ኃይለ መስቀል የዕለቱን ትምህርት ያስተምሩናል። ቀጥታ ወደ አባታችን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መልአከ ምሕረት ታላቅ ጌታ የዚህ ታላቅ ቤተ ክርስቲያን ዋና አስተዳዳሪ፣ የእግዚአብሔር ልጆች፣ የቅድስት አርሴማ ወዳጆች፣ ምዕመናን እንደምን አደራችሁ? እንኳን አደረሳችሁ። በፈተና የሚጸና ሰው የተባረከ ነው። በፈተና የሚጸና ሰው የተባረከ ነው። ያዕቆብ መልእክት ምዕራፍ 1 ቁጥር 12 ላይ ይህንን ኃይለ ቃል ታገኛላችሁ። ሰማዕታትም ብንል ጻድቃንም ብንል መሰረቱ ጽናት ነው። መሰረቱ ትዕግስት ነው። እያንዳንዳችሁ ቤት ፈተና ሊኖር ይችላል። እያንዳንዳችን ልብ ውስጥ ፈተና ሊኖር ይችላል። እያንዳንዳችን አእምሮ ውስጥ ፈተና ሊኖር ይችላል። ማን ያስችላል? እግዚአብሔር ያስችላል። በዚህ ርዕስ ላይ ሶስት ነገር ነግሬያችሁ አበቃለሁ። አንደኛ ብለን የምናነሳው በፈተና ጊዜ የሚጸና ሰው ይድናል ነው። ፈተናዎቹ ጽናቱንም የሚያሳየን የመጀመሪያው ጽናት የሚያሳየን የሰማዕታት መሰረታቸው፣ የጻድቃን መሰረታቸው፣ የቅዱሳን መሰረታቸው፣ ለጽናታቸው መሰረት የሆነው አዎ ታላቁ አባት ኢዮብ ነው። በመጽሐፈ ኢዮብ ምዕራፍ 2ን አንብቡት። ኢዮብ ጻድቅ ነው። ኢዮብ እግዚአብሔርን የሚያምን ነው። ጻድቅነቱን የመሰከረለት ደግሞ እግዚአብሔር ነው። ደስ ይበላችሁ። እግዚአብሔር ይመስገን። አዎ ለዚህ ነው አምላካችን መድኃኒታችን በማቴዎስ ወንጌል ምዕራፍ 24 እስከ መጨረሻው የጸና እርሱ ይድናል። ኢዮብ የተፈተነባቸው ሶስት ነገሮች ናቸው። በእናንተ ውስጥ ሊመጡ ይችላሉ። አዎ ያ ጻድቅ ሰው፣ ያ እግዚአብሔር የሚያውቀው ሰው፣ ያ እግዚአብሔር የመሰከረለት ሰው፣ ያ ደግ ሰው አያችሁ፣ በሶስት ነገር ተፈተነ፣ አልወደቀም፣ አሸነፈ። ደስ ይበላችሁ። እግዚአብሔር የተመሰገነ ይሁን። ይሄው ነው በመጀመሪያ ኢዮብ የተፈተነበት ጉዳይ በሀብቱ ነው፣ በንብረቱ ነው። ኢዮብ ብዙ ሀብት ነበረው። ይህ ኢዮብ 10 ልጆች ወልዶ ነበር። ኢዮብ ከጽድቁ የተነሳ ምናልባት ይላል፣ ምናልባት እኔ እግዚአብሔርን ባላሳዝነው፣ እኔ እግዚአብሔርን ባላስከፋው ከአስሩ ልጆቼ አንዱ እግዚአብሔርን አሳዝኖ ይሆናል፣ እግዚአብሔርን አስከፍቶ ይሆናል ብሎ በአስሩ ልጆቹ ምጽዋት ሲመጸውት ይውል ነበር። በአስሩ ልጆቹ ስም ምጽዋት እየሰጠ ጸሎት ያደርግ ነበር። ታዲያ በአንድ ቀን መርዶ መጣበት። እግዚአብሔር ይጠብቃችሁ ወገኖች። ቤታችሁን፣ መንገዳችሁን ማን ይጠብቅ? እግዚአብሔር ይጠብቀን። ክብር ለመድኃኔዓለም ይሁን። ታዲያ በዚህ መሃል በአንድ ቀን በአንዲት መብረቅ ያ ሁሉ የተሰበሰበ ሀብት ጠፋ። በአንዲት ደቂቃ ውስጥ 6 መልእክተኛ መጥቶ ለኢዮብ ይሄውልህ ሁሉ አለቀ፣ በቃ ጠፋ ብለው 6 መልእክተኞች ነገሩት። ልብሱን ቀደደ፣ አመድ ነሰነሰ፣ መሬት ላይ ወደቀ። ጌታ ሆይ የሰጠኸኝ አንተ ነህ፣ የወሰድከውም አንተ ነህ፣ አመሰግንሃለሁ አለ። ክብር ለመድኃኔዓለም። እንዲህ አይነት ትዕግስት አላችሁ ወገኖች? ያ ሁሉ ሀብት በአንድ ጊዜ እንደ ጤዛ አረገፈ። ወገኔ ምንም ብሰበስቡት ጤዛ ነው አይደለም ወገኖች?
ምን አለ ኢዮብ ንገሩኝ? እግዚአብሔር ሰጠ እግዚአብሔር ነሳ አመሰግናለሁ ክብር ለመድኃኒዓለም አመሰግናለሁ። አንደኛው የመጀመሪያው ፈተና ንብረቱ በሀብቱ መጣበት። ስለዚህ ኢዮብ አመሰገነ። ሁለተኛ ፈተና መጣበት። በዚህ ያመሰግን በቃ ምንም የምበላው ባጣ ምንም ሀብት ባይኖረኝ ራቁት የምቀር አመሰግናለሁ አለ። ሁለተኛው ፈተና ደግሞ በልጆቹ መጣ። ልብ በሉ፣ በልጅ ነገር ልጅ ሲታመም እንዴት ይትጨነቃላችሁ? በተለይም የማይናገሩ ልጆች፣ አፍ የሌላቸው አንደበት የሌላቸው ልጆች ሲያማቸውም ሲርባቸውም ማልቀስ ነው። የነሱ ደስታቸው ማዘናቸው አይለይም አይደለም ወገኖች? ለኢዮብ ሁለተኛው ፈተና ልጅ ነበር። ዛሬ እስቲ እንገናኝ አብረን እንብላ አብረን እንጠጣ ተባብለው በመጀመሪያ በታላቁ ወንድማቸው ቤት ተሰብስበው ሳለ እሳት አስነስቶ አስሩም እንዲሞቱ አደረገ። አስሩም ልጆቹ ሞተዋል፣ በእሳት ተቃጥለዋል የሚል መርዶ መጣለት። ሁለተኛ ፈተና። አሁንም ሜዳው ላይ ወደቀ፣ አመድ ነሰነሰ። ልጆችን የሚሰጥ ማን ነው ንገሩኝ? ማን ነው የሚሰጠው? ልብ አምላክ ዳዊት እንዳለው ልጆች እግዚአብሔር ስጦታ ናቸው፣ እነሆ ለእኔ ሰጥተሃቸው ነበር፣ እኔም ወግዚቶኛ አሳድጊያቸው ነበር። አምላኬ ሆይ ዛሬ ግን ወደዚህ ዓለም ያመጣሃቸውን ከመኖር ወደ አለመኖር ወስደሃቸዋል፣ አመሰግንሃለሁ አለ። ክብር ለመድኃኒዓለም ይሁን። ወደ አንተ ሄደዋል፣ አንተ የሰማውን ቦታ አዘጋጅላቸው፣ አንተ ሰብስባቸው፣ ከዚህ በኋላ የኔ ልጆች አይደሉም አለ ኢዮብ። አቤት ትዕግስት! አስር ልጅ አጡ። አመሰግንሃለሁ። ብዙ እናቶች ልጆቻቸውን ለእግዚአብሔር የሰጡ የሉም እንዴ? እግዚአብሔር የሰጠውን እግዚአብሔር ይወስዳል። ቦታም አገርም ስፍራም አዘጋጅቶላቸዋል። እግዚአብሔር የተመሰገነ ይሁን። በመጀመሪያ በሀብቱ አመሰገነው፣ ሁለተኛ በልጆቹ አመሰገነው፣ ሶስተኛው ደግሞ በአካሉ መጣ። እግዚአብሔር ይጠብቃችሁ። ሰይጣን ክፉ ነው። ኢዮብን እግዚአብሔር ያውቀዋል አያውቀው ንገሩኝ? ልክ እንደማያውቀው አድርጎ ከሰሰው። ከሳሻችን ማን ነው ንገሩኝ? ከሳሽ ጠላት አለን፣ ተጠንቀቁ። ራእየ ዮሐንስ ምዕራፍ 12 ቁጥር 7 በሰማይ ሰልፍ ሆነ፣ ከመላእክቱም ጋር ተዋጋ፣ ወደ ምድርም ተጣለ ይላል። ክብር ለመድኃኒዓለም ይሁን። ነገር ግን አለ፣ አዎ ወደ ምድር ተጣለ፣ የወንድሞችም ከሳሽ ሆነ ይላል። ከሳሽ ዲያብሎስ አለ። ስተኙ፣ ስትነሱ፣ ስታስቡ፣ ስትሄዱ፣ ስትመጡ ከሳሽ ዲያብሎስ አለ። እግዚአብሔር ይጠብቃችሁ ወገኖች። በእውኑ በምድር ላይ እንደ ኢዮብ ትዕቢተኛ የለም አለ አቡሃላ ሐሰት። በሀብቱ በልጆቹ የተመካ በምድር ላይ እንደሱ አንተን የናቀ ሰው የለም ብሎ ነገረው። ለማን ነው የሚነግረው? ሰይጣን ለእግዚአብሔር። በሐሰት የሚያሟችሁ ሰዎች የሉ? አዎ፣ ሐሰተኛ ስለሆነ ለእግዚአብሔር ሄዶ እንዲህ ነው ኢዮብ ብሎ ነገረው። እግዚአብሔር ግን ኢዮብን ያውቀው ነበርና እንዲህ አለ እግዚአብሔር፣ በምድር ላይ እንደ ኢዮብ ጻድቅ እውነተኛ እግዚአብሔርንም የሚፈራ እንደ ኢዮብ በምድር ላይ የለም ብሎ መሰከረ እግዚአብሔር። ክብር ለመድኃኒዓለም ይሁን። አያ ሰይጣኑ ሲከስ፣ ሰይጣኑ ሲያሳብቅ፣ በእውኑ እንደ ኢዮብ በምድር ላይ ጻድቅ እግዚአብሔርን የሚፈራና ሕግን የሚጠብቅ እንደሱ የለም ብሎ እግዚአብሔር መሰከረ። ነገር ግን አለው፣ አሁንም ኢዮብ እንደ ጸና ነው፣ አሁንም እኔን አይክድም፣ አሁንም ከእኔ ጋር አለ። ስለዚህ ከጥፍሩ እስከ ጸጉሩ ድረስ ሰውነቱን ሰጥቻለሁ አለ። እግዚአብሔር ይጠብቃችሁ፣ ሰይጣን እንዳይገባባችሁ። ወዲያውኑ ሰይጣን መጣና ከጥፍሩ እስከ ጸጉሩ ድረስ በከክ በሽታ በችፌ በሽታ መጣው።
ايوب ሰውነቱን ለመባጠጥ በገል ለማሸት አዎ ጊዜ አልነበረው እፎይታ አልነበረው እጅግ የሚያቃጥል የሚበላ ነው በሽታው ከሰውነት ግብር ወጣ በቤቱ ያሉ አገልጋዮች በሙሉ ጥለውት ሄዱ ሸተታ ሰው እኮ ይጣላችኋል ስትወድቁ ሰው እኮ ይጣላችኋል አልጋ ላይ ስትሉ ራሳችሁ መቆጣጠር ሲያቀታችሁ ከሰውነት ግብር ስትወጡ ሰዎች አይችሉ ሚስቱ ውሃ ቀርታ እንድትሰጠው አይዞ እንዳትለው ውሃ በበዛ እንደዛሬው እንደዘመናችን በቧንቧ ቤት አልገባም አሁን ሁሉም ቤቱ ቧንቧ አለ አይደለ ወገኖች ድሮ ውሃ የሚቀዳው ግን በውሃን ስራ ከወንዝ ነው አሁንም አለ አንዳንድ ቦታ አይደለ በገጠር በኮዝ ነው የሚቀደው አይደለ በእንስራ ተሸከማ ውሃ ለትቀዳ ስትሄድ ሰው መስሎ ውሃው መቅጃው ጋር ተበቃል ማነው እሱ ሰይጣን ዲያብሎስ እዛ ተበቃትና አንቺ ባልሽ ምን አለ እግዚአብሔርን ማመኑን ትቶ ቢክደው እግዚአብሔርን ክዶ ቢሞት ምን አለበት እናንቺ በዚህ በሰጠሽበት በተከበርሽበት አገር አሁን ደሃ ሆነሽ ልለምኝ ነው እኔ ደና አገር እሰጥሻለሁ ተከተኛለ እግዚአብሔር ይጠብቃችሁ ካሳሾች እግዚአብሔር ይጠብቃችሁ እኔን ተከተኝ የተሻለ ነገር እሰጥሻለሁ የተሻለ ነገር አደርግልሻለሁና ተከተኛለ ሲላት አይ አለች ይህን ውሃ ላድርሰለትና ልምጣ ጠብቀኝ ሳለችው ምን ላድርስለት ውሃውን የቀዳሁትን ውሃውን ላድርስለትና ልምጣ አለችው ከዛ በኋላ ውሃውን ተሸክማ ወደ ቤት ሄደች ገና ስትገባ እንዲህ አለችው ያ ሰይጣን የነገራት የሰይጣን ድምፅ የምትሰሙ ሰዎች አላችሁ የሰይጣንን መልእክት የምታዳምጡ የምታስተጋቡም አላችሁ ተጠንቀቁ ወገኖች ልክ ሰይጣኑ እንደነገራት ሄዳ አሁን ወንድሜ ከዛሬ ቀን ጀምሮ መዳኑ ቀርቶብህ እግዚአብሔርን ካድና ሙት አለችው ምን ነው የቀረው ንገሩኝ ነፍሱ ብቻ ነው የቀረው ምን ነው የቀረው ሀብቱንም አጥቷል ልጆቹንም አጥቷል ጎረቤቱ ጓደኛውንም አጥቷል አገልጋዩንም ሁሉን አጥቷል አካሉንም አጥቷል የቀረው ምን ነው ንገሩኝ ነፍሱ ነው የቀረው ነፍሱ ደግሞ የማናት ነፍሳችን ንገሩኝ አዎ መጽሐፈ መክብብ ምዕራፍ 3 ላይ የሰው ነፍስ ወደ እግዚአብሔር የእንስሳም ነፍስ ወደ ምድር እንደሚሄድ ማን ያውቃል እንስሳት ደመ እንስሳት ናቸው የሰው ነፍስ ግን በእግዚአብሔር ፊት ለጥያቄ ይቀርባሉ በዚህ መሰረት ልብ በሉ አንቺ ሴት አላ ያ የቀድሞ ጠላታችን ያ ጠላታችን ዳብሎስ እንዴት አገኘሻላ እኔ እኮ የቀረኝ ነፍሴ ነው ከዲያ መላገይ በየነው እግዚአብሔርን ምክደው ከዲያ ነው እግዚአብሔር ሄዳለው እግዚአብሔርንም አልክድም አለ ክብር ለመድኃኔዓለም ይሁን ከክህደት እግዚአብሔር ያድነን ከጥፋት እግዚአብሔር ያድነን አይ እንግዲያው እግዚአብሔርን ካልሰደብከው አለሽ ሚስቱ እግዚአብሔርን ካልሰደብከው እሱን ካልካድከው ከዛሬ ቀን ጀምሮ ልሰናበት ነው የመጣሁት አለ ደስ አለው እህቴ እስከ ዛሬ ስላገለገልሽኝ አመሰግናል እንዲህ አይነት ሰው ይገኛል በምድር ላይ እስቲ አስቡ እስከ ዛሬ ስላገለገልሽኝ ሁሉን ነገር ችለሽ ስላገለገልሽኝ አመሰግንሻለሁ በሰላም ግቢ በምትሄጂበት ሁሉ እግዚአብሔር ይርዳሽ ይቅናሽ ነገር ግን እንድታስታውሽኝ እኔ መሞቴ ስለሆነ ነፍሴ ወደ እግዚአብሔር የምትሄድ ስለሆነ እንድታስታውሽኝ እቺን ቀለበቴን ያዣት እጅሽ ላይ አድርጋት ብሎ የቀረችው እጁ ላይ አንድ ቀለበት ነበረች ያቺን ቀለበት ሰጣት እና አሰናበታት ሄደ ጨክና ሰይጣን ክፉ አይደለም ደግ ነው ክፉ ነው ንገሩኝ እንዴ እኮ ነው አባትና ልጅ ሲያጣላ አባልና ሚስት ሲያጣላ ሲያለያይ
አባት ከልጁ ልጅ ከናቷ እንዲጣሉ እንዲቀለያዩ የሚያደርግ ማን ነው ንገሩኝ? ሰይጣን እኮ ነው። አሁን ሰይጣን ክፉ ስለሆነ አሁን ተሰናብታ ሄደች። እዛው ሀው ጋር ተጠብቀኛላ ሰይጣን እጇ ላይ የሰጣትን ወረቀት ወርቅ ቀለበት ሲያይ ተቃጠለ። ክብር ለመድኃኒዓለም ይሁን። ተቃጠለ። የነሱ ፍቅር አለቀቀው። እጇ ላይ ያለው እንደ እሳት የሚያቃጥለው ሲሆን እየሸሸ እጅሽ ላይ ያለውን ጥለሽ ተከተኝላት። ይጣይ እጅሽ ላይ እስከሱ የተቀበልሽው ቀለበት አለ እሱን ታለ። ዲ ይሄ ምን አለው? ይሄ ነገር ሰይጣን መሆን አለበት አለች። ወደ ልቧ እግዚአብሔር መጣ። ክብር ለመድኃኒዓለም። ይሄ ሰይጣን መሆን አለበት። ስለዚህ በደህና አይደለም። ስለዚህ አይ ይሄ ነገር ያሳች ያሳተን ጠላታችን ብሎኛል ባለቤቴ እሱ ነው ልመለስ አለችና ወደ ቤቷ ተመለሰች። ደስ ይበላችሁ። ክብር ለመድኃኒዓለም። ወደ ቤቷ ስትመለስ ያንን በሽተኛ አላገኘችው። ያ በሽተኛ ቅዱስ ሚካኤል በክንፎቹ ተሸክሞ ዮርዳኖስ አጠመቀው። ክብር ለመድኃኒዓለም። ሺህ በክንፉ ሺህ ባክናው ቅዱስ ሚካኤል ያንን በሽተኛ ኢዮብን በጀርባው አዝሎ ዮርዳኖስ ያጠምቀው። የሰላሳ ዓመት ጎረምሳ ሆነ። ክብር ለመድኃኒዓለም። በሽታ ሁሉ ጠፋ፣ ሐዘኑ ሁሉ ጠፋ። እነሆ እሷ ከሰይጣን ወጥመድ አምልጣ ስትመለስ፣ እሱ ደግሞ ዮርዳኖስ ተጠምቆ ቅዱስ ሚካኤል ወደ ቤቱ ሲመልሰው ሀብቱ እጥፍ ወደ ቤታቸው ገባ። ክብር ለመድኃኒዓለም ይሁን። 5,000 የነበረው 10,000፣ 14,000 የነበረው 30,000፣ በቃ በእጥፍ ቤታቸው ሞላ። ያ የተባረከው በፈተና የጸናው ኢዮብ የአስሩን ልጆች የልጅ ልጅ አይቶ በ140 ዓመቱ አረፈ ይላል። ክብር ለመድኃኒዓለም። ከጸናችሁ ዲያብሎስን ታሸንፋላችሁ። ከጸናችሁ ድል ታደርጋላችሁ። ዲያብሎስ አቅም የለውም። ዲያብሎስ እስር የለውም። ሰይጣን ዲያብሎስ የሚሸነፍ ነው። ልክ እንደዚህ ሁሉ የጸና ሰው ደግሞ ሰይጣንን እንደዚህ ያግደዋል፣ ያሸንፈዋል። ደስ ይበላችሁ። እግዚአብሔር ይመስገን። ጽኑ ባካችሁ። በሃይማኖት ያልቆሙ ብዙ አሉ። በፈተና የወደቁ ብዙ አሉ። በፈተና የወደቁት ደግሞ ለሰይጣን አዎ መረጋገጫ ይሆናሉ። አዎ በእግረ አጋንንት ይረገጣሉ። ሰይጣን ይጫወትባቸዋል። እምቢ በሉት ሰይጣንን፣ ከእናንተ ይሸሻል። ደስ ይበላችሁ። ግብን ለመዳለ ሰይጣንን እምቢ በሉት። አዎ ሰይጣንን እምቢ በሉት፣ ከእናንተ ይርቃል። እግዚአብሔርን እሺ በሉት፣ ወደ እናንተ ይቀርባል። አዎ ቅዱስ ጳውሎስ ነግሮናል። ስለዚህ ወገኖች የመጀመሪያው በፈተና መጽናት ነው። ቅድስት እናታችን አርሴማ ስለ ጸናች ዛሬ 7 አክሊል ወርዶላታል። ክብር ለመድኃኒዓለም። ሁለተኛው ደግሞ ትሩፋት ይባላል። ትሩፋት ማለት 4 ነገሮች ናቸው። ሃይማኖት ያላቸው ሰዎች 4 ነገር ያደርጋሉ። ምን ያላቸው ሰዎች? አንደኛ ጾም፣ ሁለተኛ ስግደት፣ ሶስተኛ ጸሎት፣ 4ተኛ ምጽዋት ናቸው። ትሩፋት ይባላሉ። ምን ይባላሉ? አዎ ጾም የሚጾም ሰው ሰይጣን አይወድም። ሌሊት እየተነሳ ሰዎችን ያበላቸዋል። ሌሊት ተነስተው እንዲበሉ ረቡዕ፣ ዓርብ በውዳሴ በፍልሰታ በዚህ በጾመ ነቢያት ሌሊት እንዲበሉ ያደርጋቸዋል። ጾም ሰይጣንን የሚያቃጥለው ስለሆነ፣ ጾም ፍቅር ስለሆነ፣ ጾም ፍጹም ስለሚያደርግ፣ ጾም እግዚአብሔር የሚወደው ስለሆነ። ቅድስት አርሴማ የምትጾም ናት። ቅድስት አርሴማ የምትሰግዳ ናት። ቅድስት አርሴማ ያላትን የምትሰጥ ናት። አይደለም ገንዘቧን፣ አይደለም ሌላውን ነገር፣ ሕይወቷን የሰጠች ናት ቅድስት አርሴማ። ክብር ለመድኃኒዓለም። ለቅድስና ሕይወት፣ ለቅድስና ሕይወት። ሥጋዬን አላረክስም አለች። እኔ ቅዱስ እንደሆን
እናንተም በኑሯችሁ ሁሉ ቅዱሳን ሁኑ ብሎኛል እግዚአብሔር አለች። የጴጥሮስ መልእክት ላይ ታገኙታላችሁ። በኑሯችሁ ሁሉ ቅዱሳን ሁኑ። እኔ ቅዱስ ነኝ ያለው አምላኳ ነው። እኔ ቅዱስ ነኝ ያለው የፈጠራት ጌታ ነው። እኔ ቅዱስ ነኝ፣ እናንተ ቅዱሳን ሁኑ። ስለዚህ ቅድስት አርሴማ የማይመስላት ካህዲ ልበ አምላክ ዳዊት አገቱኒ ከለባት ይላል። ብዙ ውሾች ከበቡኝ ይላል። ብዙ ውሾች በዙሪያዋ ከበቧት። መልከ መልካም ስለነበረች፣ ውብ ስለነበረች ብዙ ውሾች ከበቧት። እግዚአብሔርን የማያውቁ ውሾች፣ እግዚአብሔርን የማያውቁ ተናካሽ ውሾች፣ ለካፊ ውሾች፣ እብድ የሆኑ ውሾች፣ አዎ ከበቧት። እሷ ግን እምቢ አለች። ክብር ለመድኃኔዓለም ይሁን። እሷ እምቢ አለች። አይ አዎ፣ የምድር ነገስታት ቢሆኑም ያልፋሉ አለች። አያልፉም እንዴ? የምድር ነገስታቶች ያልፋሉ፣ ሀብቱም ስልጣኑም ያልፋል፣ ሁሉ ነገር ያልፋል። የማያልፍ የእግዚአብሔር መንግስት ነው አለች። ክብር ለመድኃኔዓለም ይሁን። አዎ ያለማቋረጥ በመጾም ያለማቋረጥ በመስገድ ስግዱ ለእግዚአብሔር በአጸደ መቅደሱ፣ ለእግዚአብሔር በተቀደሰው ስፍራ ስገዱለት ይላል መዝሙር 28። አዎ ለእግዚአብሔር ስግደቷን አበዛች፣ ለእግዚአብሔር ጾሟን አበዛች፣ ለእግዚአብሔር ጸሎቷን አበዛች። እይ እንጂ ዝም አትበላለች። ክብር ለመድኃኔዓለም ይሁን። አዎ ቅድስት አርሴማም እይ እንጂ ዝም አትበላለችው። አዎ የእግዚአብሔር ሰዎች እየታረዱ ነው። የእግዚአብሔር ቤተ ክርስቲያን እየተቃጠለ ነው። የእግዚአብሔር ቅዱሳን እየተሳደዱ ነው። አሳዳዶችን በስተዋል። እይ እንጂ ዝም አትበላለች ቅድስት አርሴማ። ክብር ለመድኃኔዓለም ይሁን። ያን ጊዜ ጌታ ኢየሱስ ክርስቶስ እንዲህ አላት፣ ቅድስት አርሴማ ገድልሽን ፈጽሚ፣ እስከ ሞት ድረስ የታመንሽ ሁኚ፣ የሕይወት አክሊል እሰጥሻለሁ፣ አይዞሽ አላት። ክብር ለመድኃኔዓለም ይሁን። አይዞሽ የሚል ድምፅ ከሰማይ መጣ ይላል። አዎ ከሰማይ መጣ። እግዚአብሔር የተመሰገነ ይሁን። ስለዚህ ጾም፣ ጸሎት፣ ስግደት፣ ምጽዋት፣ አዎ እሱ መንግሥተ ሰማያት ያገባል። እሱ ጠላት ያሸንፋል። እሱ ሕይወት ይሰጣል። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። ስለዚህ ትሩፋት፣ ባለ ትሩፋቶች ሁኑ። አዎ ሰይጣን የምታሽሙ አንደኛው በሃይማኖት የጸና ሰው ነው። ሁለተኛው እንግዲህ ትሩፋት ሲኖራችሁ፣ ስንቅ ሲኖራችሁ፣ መያዣ ሲኖራችሁ፣ ብራባ በላችሁኝ፣ ብጠማ ጠጣችሁኝ፣ ብታረዛ ለበሳችሁኝ፣ ብታመም ጠየቃችሁኝ፣ ብታሰራ አስፈታችሁኝ፣ እናንተ የአባቴ ቡሩካን ወደ ዘላለም ሕይወት ግቡ ይላችኋል አምላካችሁ። ደስ ይበላችሁ። ግብ ለበለነ አዎ ይላችኋል። አዎ ስለዚህ ባለ ስንቅ ባለ ትሩፋት ሰይፍ ታጠቁ። የክርስቶስን ጋሻና ጦር የክርስቶስን ጋሻና ጦር ልበሱ ወገኔ። ስጋችሁን አሳልፋችሁ አትስጡ። ለሚረክስ እንቋችሁን በእረኛዎች ፊት አትጣሉ። እንቁ የተባለ ሃይማኖት ነው፣ ቅድስና ነው። ይህንን እንዳጥሉ ተብላችኋል። ሁለተኛው በትሩፋት እንድትጸኑ እግዚአብሔር ይርዳችሁ። ሦስተኛውና የመጨረሻው ሥጋዬን የበላ በሉ ደሜን የጠጣ የዘላለም ሕይወት አለው። ስንቶቻችሁ ራሳችሁን ገዝታችሁ በትዕግስት ጸንታችሁ የጌታን ሥጋና ደም እየበላችሁ ትኖራላችሁ? ስንት ናችሁ? ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ሥጋዬን ካልበላችሁ ደሜን ካልጠጣችሁ የዘላለም ሕይወት የላችሁ። ስለዚህ የሰይጣንን ፈተና አሸንፋችሁ የሰይጣንን ፈተና ጥላችሁ ንስሐ ገብታችሁ በሥጋው ደሙ እንደነ ቅድስት አርሴማ እንደነ ቅዱስ ጊዮርጊስ የደሙን ማህተም ይዛችሁ አክሊል ተሰጥቷችሁ የሕይወት አክሊል ተቀብለን ተቀብላችሁ መንግሥተ ሰማያትን እንድንገባ እግዚአብሔር ይርዳን።
ላስተማረን ለመከረን ለገሰጸን ለልዑል አምላካችን ክብር ምስጋና ይድረሰው። እግዚአብሔር አምላካችን የጎደለውን ይሙላልን፣ የተጣመመውን ያቃናልን፣ ቤተክርስቲያናችንን የጀመርነውን ያስፈጽመን። ለዚህ ቤተክርስቲያን 24 ሰዓት የሚደግሙትን አባታችንን እድሜና ጤና ይስጥልን፣ ሁላችንንም ይጠብቀን። አባታችን ሆይ ብለን እንጸልይ። አባታችን ሆይ ታላቅ መንፈሳዊ ጥሪ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የካቲት 16 እና መጋቢት 5 ቀን 2014 ዓመተ ምህረት በቀጨኔ ምራፈ ቅዱሳን ሰገነት ቅድስት ኪዳነ ምሕረትና አቡነ ዜና ማርቆስ አንድነት ገዳም መጣችሁ እንድታከብሩ ይህ መንፈሳዊ ጥሪ ተላልፏል። የተከበራችሁ ወገኖቻችን፣ አድራሻችን ከቀጨኔ ደብረ ሰላም መድኃኔዓለም ቤተክርስቲያን ዝቅ ብሎ ያገኙናል። ስለ ትብብራችሁ አመሰግናለሁ። አይናችን ነሽ ማርያም፣ አንቺን አይን ኩብ የተዋህዶ ልጆች እንወድሻለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ ተመልካቾቻችን፣ አሁን የምንገኘው የቅኝት መርሃ ግብራችን ላይ ነው። በዚህ ቅኝት መርሃ ግብር ስለ ጾመ ነነዌ ሊያስረዱን ሊያስተምሩን እዚህ ስቱዲዮአችን የጋበዝናቸው መምህር አሉ። ወደ እሳቸው ወስዳችኋለሁ። መጋቢ ሐዲስ መምህር ዳንኤል አለባቸው የቀጨኔ ምራፈ ቅዱሳን ሰገነት ቅድስት ኪዳነ ምሕረትና አቡነ ዜና ማርቆስ አንድነት ገዳም ስብከተ ወንጌል ኃላፊ፣ በመጀመሪያ ለዚህ ውይይት ፈቃደኛ ሆነው በስቱዲዮአችን ስለተገኙ በሃይማኖት ዕውቀት ማስፋፊያ ስም ከፍ ያለ ምስጋናዬን አቀርባለሁ። እንግዲህ ያለነው የጾመ ነነዌ ላይ ነውና ስለ ጾመ ነነዌ ታሪኩ አመጣጡ እንዲያስረዱን ጋብዛለሁ። መጀመሪያ አመሰግናለሁ። እውነት ነው ያለነው በጾመ ነነዌ ውስጥ ነው እየጾምን ነው ያለነውና እንደውም ሁለቱን ቀን ጾመን ያው አንደኛው መጨረሻው ቀን ጫፍ ላይ ነው መጨረሻ ላይ ነው ያለነው። ስለዚህ ጾመ ነነዌ እንዴት ተጾመ፣ መቼ ተጀመረ፣ ማን ጀመረው የሚለውን ስናይ በመጽሐፍ ቅዱስ በትንቢተ ዮናስ ተጽፎ እንደምናነበው የነነዌ ሰዎች ነነዌ ታላቅ ከተማ እንደነበረች መጽሐፍ ቅዱሱ ይነግረናል። በዚያች ደግሞ ብዙ ሰዎች ይኖሩ ነበረ። እንደ መጽሐፍ ቅዱሱ አገላለጥ እንደውም ከ120,000 በላይ የሚል ነው እግዚአብሔር ለነቢዩ ዮናስ ሲነግረው። ከ120,000 በላይ ሰዎች እንዳሉባት ተገልጧል። ይሄ በቁጥር ከተገለጠው በላይ የሚለው እንግዲህ ብዙ ሕዝብ እንዳለባት ያስረዳልና እነዚህ የነነዌ ሰዎች ስራቸው እግዚአብሔርን ያስከፋ፣ እግዚአብሔርን ያሳዘነ፣ በኃጢአት የሚኖሩ እውነት ነው አሕዛብ ናቸው። በነገራችን ላይ እግዚአብሔር አሕዛብ የሚሆኑ በእሱ የሚያመኑ ከሚገባ በላይ ኃጢአት የሚሰሩ ከሆነ አላመኑብኝም፣ አልቀጣም፣ ወይም ነቢይ አልክምም አይልም። እንዳይጠፉ እግዚአብሔር ፍጥረቱ እንዲጠፋበት ስለማይፈልግ አስተማሪ ይልክላቸዋል። ምንም አሕዛብ ቢሆኑ ማለት ነው፣ ምንም ፍጥረቱ ናቸውና። ለዚህ ደግሞ ማሳያችን ይኸው የዮናስ መልእክት ነው። ስለዚህ ወደ ነነዌ ዮናስ ከመላኩ በፊት የነነዌ ሰዎች እግዚአብሔርን አሳዝነዋል። ለምድርም ራሱ በጣም የከፉ ሰዎች እንደሆኑ መጽሐፍ ቅዱሱ ይገልጥልናል። እና በኃጢአታቸው ምክንያት እግዚአብሔር እንዳይጠፉ ስለወደደ በኃጢአታቸው ምክንያት ከተማም እንዳትገለባበጥ የኃጢአት ምድር ስለሆነች ኃጢአት የሚሰራበትን ከተማ እግዚአብሔር አይወድም። ኃጢአት የሚሰራ ሰውንም ኃጢአቱን ይጠላል፣ ሰውየውን አይጠላውም። ስለዚህ ሀገሯ እንደ ሀገር እንድጠፋ አልፈለገም እግዚአብሔር። ሰዎችም እንደ ሰው ፍጥረቱ ስለሆኑ እንዲጠፋ አልፈለገም። ነገር ግን ከኃጢአታቸው እንዲመለሱ ሀገሪቱም እንዳትጠፋ እግዚአብሔር መልእክተኛ ዮናስን ወደዛ ሲልክ እናያለን። እና አጀማመሩ እነዚህ ኃጢአተኛ የሆኑ ሰዎች ምድሪቱንም አርክሰዋት ስለነበረ በድለው ስለነበረ እግዚአብሔርን እውነት ነው እግዚአብሔርን አላወቁም፣ አያውቁም፣ አልተሰበከላቸውም። አስቀድሞ ለእስራኤል ብቻ ነው የተሰበከው። በኃጢአታቸው ምክንያት እንዳይጠፉ ዮናስን ወደዚያ ልኳል። በዚህ ጊዜ ነው እንግዲህ ዮናስ ተልኮ ወደዛ ሲሄድ
ብዙ ጊዜ ከሌሎቹ ለየት ያለ እንደው ዮናስ ማለት ርግብ የውሃ ማለት ነው የስሙ ትርጉም እና ከይዋህነቱም የተነሳ እኔ ትንቢት ከተናገርኩ በኋላ አንተ ይቅርብ ተላችሁ እኔ ሐሰተኛ ነብይ ይባላልሁኝ ስለዚህ መሄድ አልፈልግም ብሎ እግዚአብሔርን አልታዘዝም ለእግዚአብሔር እሺ በጅ አለልም ብሎ ኮብሉሎ ወደ ተርሴስ ሀገር ሲሄድና ያለን እና ወደዛ ሲሄድ ደግሞ ሃይክ ማለትም ባህር የሚበዛበት ቦታ ስለሆነ በመርከብ መሄድ ስለነበረበት መርከበኞች አግኝቶ ከነሱ ጋራ ተሳፍሮ ሲሄድ ከእግዚአብሔር ሸሽቶ ወዴት ማምለጥ ስለማይቻል እግዚአብሔር ደግሞ ማይበል ሞገድ አስነስቶ መርከቡን ያማታው ጀመር። ይሄ እንግዲህ የማይታዘዙ ሰዎች የትም ሂደው ማምለጥ የማይችሉ መሆኑን የሚያስረዳ ሐሳብ ነውና በዛ ሲሄድ ማይበል ሞገዱ ሲያይልባቸው መርከበኞቹ እቃቸውን እየወጡ ወደ ባህር የሚመጣል ያዙ። መጨረሻ ላይ ቢጥሉም የማይቆም ሆነ። እሱ ግን እንቅልፉን ተኝቶ ነበር ይላል እንግዲህ መጽሐፍ ቅዱሳችንን ስናነብ። መርከበኞቹ ደግሞ እቃቸውን በስንት ገንዘብ የገዙትን እቃ ሁሉ ወደ ባህር እየጣሉ ነው። በዚህ ጊዜ ሲጨንቃቸው ያላቸው አማራጭ እሱ ተኝቶ ስለነበረ ቀስቅሰው የሆነውን ሁሉ ነገሩትና ትውልዱ የት እንደሆነ ምን እንደሚያመልክ ሁሉ ጠይቀውታል። እና ትውልዱ እስራኤላዊ ዕብራዊ እንደሆነ የሚያመልከው አምላክ ደግሞ ሰማዩን ምድሩን የፈጠረ አምላክ እንደሆነ ያ አምላክ ደግሞ ቢልከው ሸሽቶ ወይም ከሱ ኮብልሎ የሚሄድ መሆኑን ሲነግራቸው እና ምን እናድርግ ነው ያሉት። በዚህም ጊዜ አንተ ይህን ያህል ጥፋት ያደረክብን ገንዘባችን ሁሉ ወደ ባህር ያስጣልከን አንተን ወደ ባህር ማጣል አለብን አላሉ። ብዙ ጊዜ እንደውም አባቶቻችን በትርጓሜ አይዛብ ፍርደ ጠንቃቆች ናቸው ይላሉ። ፍርድ ጠንቅቀው ነው የሚፈርዱ። በደንብ አጣርተው ነው። ዝም ብሎ በደለኛ ነው ብለው ይወሮር አይሉ። እና ከእስራኤላውያን ከዕብራውያንም የሚሻሉበት አይዛብ በዚህ ነው፣ በዛ ዘመን ማለት ነው። ፍርድን ጠንቅቀው ነው የሚፈርዱ። እንዳዩ አይፈርዱም፣ እንደሰሙም አይተቹም። እንደውም በመጽሐፈ ሲራክ ሳትሰማ አትፍረድ ይላል። ስለዚህ ሳይሰሙ መፍረድ ሳያዩ መተቸት እና እንዲህ ማለት ማድረግ ተገቢ እንዳልሆነም ያሳያል። አህዛብ እንኳን በዚህ ይጠነቀቁ ነበርና ደጋግመው ነው የጠየቁት። ታዲያ ምን እናድርግብህ ነው ያሉት። አይ ይህ ሁሉ የመጣው በእኔ ምክንያት ነው ብሎ እውነቱን ሲናገር ምን እናድርግ ሲሉት እኔን ከዚህ ከመርከቡ አውጥታችሁ ወደ ባህሩ ካልጣላችሁኝ ማይበል ሞገዱ ሊቆም አይችልም ሲላቸው በዚህ ጊዜ ወደ እግዚአብሔር ጸልየው እንግዲህ አንተ የዚህን ሰው ደም በእኛ ላይ አታድርግብን፣ ደሙን በራሱ አድርግ ብለው እሱን ከመርከቡ አውጥተው ወደ ባህር ጣሉት። በዚህ ጊዜ እግዚአብሔር ምንም ብንኮበልል ብንሸሸው እሱ እየተከተለ የሚፈልግ አምላክ መሆኑን አስቀድሞ ለአዳምም በሐሙስ ወመንፈቀ ለትትወለድ ሞለት ወለትከ ወእደይክ ውስተ መረብከ ወትቤዘከ በመስቀል ወሞቴ ብሎ 5500 ዘመን ሲፈጸም እንደሚያድነው ለአዳምም ቃል ገብቶለት ነበረ። እና አሁንም ለዚህ ለነቢዩ ዮናስም የምናየው እሱ ከብሎ ከሱ ትእዛዙን እምቢ ብሎ ወደ ነነዌ ሂጅ አልሰብክም በማለት ይህንን ደግሞ ምክንያት ያደረገው አንተ መሐሪ ነህ፣ አንተ ይቅር ባይ ነህ፣ እኔ ከሰበክኩ በኋላ ትንቢት ከተናገርኩ በኋላ ይቅር ብትላቸው ሐሰተኛ ነቢይ ይባላለሁኝ እኔ። ስለዚህ እኔ ሐሰተኛ ነቢይ ከምባል ህዝቦቹ ይጥፉ፣ ለእነሱ አልሰብክም፣ ያንተ ቃል ሂጅ አልናገርም ነው እንግዲህ የዮናስ ጥፋት ይሄ ነው በቃ። ሌላ ምንም ነገር የለውም። እኔ ሐሰተኛ ነቢይ ከምባል አንተ ይቅር ብላቸው ሳልሰብክላቸው እነሱ ይጥፉ ብሎ ነው እንግዲህ የኮበለለው። በዚህ ጊዜ ግን ይህን ሁሉ አድርጎ እየሸሸ ከእግዚአብሔር እየኮበለለ ያለን ነቢይ ዮናስን እግዚአብሔር ግን አሁንም አልተወውም። ከዚያ እሱን የሚወጥ አሳ ነበር ያዘጋጀ። እንግዲህ ቤት ሰራለት ማለት እኮ ነው። በነገራችን ላይ እግዚአብሔር በባህርም ቤት ይሰራል ማለት ነው። እንደ በባህሩ ያ ውሃው በአፍንጫው በምኑ በጆሮው ገብቶ ነፋፍቶ አንዝዞ እንዳይገለው ቤት ሰራለት። አሳ አንበሪው ይዋጠው እንጂ እንደ ቤት ነው የሆነው። ጌታችን ኢየሱስ ክርስቶስም በወንጌል ወበከመ ነበረ ዮናስ ውስተ ከርሰ አንበሪ ሰሉሰ መዋዕለ ወሰሉሰ ለያሌ ነው የሚለው። ዮናስ በአሳ አንበሪ ሆድ ውስጥ ሶስት መዓልት ሶስት ሌሊት እንዳደረ እንዲሁ ወልደ እጓለ እመሕያው ክርስቶስም በመሬት ውስጥ በመቃብር እንግዲህ ሶስት መዓልት ሶስት ሌሊት እንደሚቆይ ያንን ምሳሌ አድርጎ ያ የዮናስ በአሳ አንበሪ ሆድ ውስጥ ሶስት መዓልት ሶስት ሌሊት መቆየቱ ክርስቶስ
ምሳሌ የሆነ ነበር ማለት ነው። ስለዚህ ቤት አድርጎ አሳንበሪውን አዘጋጀለት። አሳንበሪው ውጦ ከሶስት ቀን በኋላ እንግዲህ ወስዶ ወደ ነነዌያን ጻር ተፈ። በዚህ ጊዜ አሁንም እግዚአብሔር መልሶ እንዲሰብክ አዘዘው። ቀድሞ የነገረውን ነገር አሁንም መልሶ ሂድና ለነነዌ ስበክ ነው ያለው። በዚህ ጊዜ ግን ዮናስ ሻለ። ብዙ ጊዜ የሰው ልጅ ችግሩ ምንድን ነው ከተባለ ሲነገር አለመስማት። በመጀመሪያውም ቢሰማ ኖሮ ወደ ባህር አይጣልም። አሳ አንበሪ ሆድ ውስጥ ሶስት ቀን ሊቆይ አይችልም። በእንቢታው ነው ወደ ባህር የተጣለው። የእሱ እንቢታ የሰዎችን ገንዘብ አጥፍቷል። ማይበል ሞገዱ ተነስቶ እነዚያ ሰዎች መርከበኞቹ ገንዘባቸውን እየጣሉ ነው፣ ማነው እየዋጡ ነው ወደ ባህር እየጣሉ። ይህ ሁሉ የእሱ እንቢታ ነው የእነሱን ገንዘብ ያጠፋባቸው። አሁንም ቢሆን የብዙ ሰዎች አለመታዘዝ ለብዙ ሰዎች ጥፋት ይሆናል እና በኋላ ላይ ትዝ ሲላቸው ወይኔ በታዘዝኩ ኑሮ ብሎ የጸጸት እሳት በጸጸት እሳት መቃጠል ይሆናል እና በአሁኑ ግን ዮናስ ሻለ፣ ታዘዘ። ምዕራፍ 3 ላይ ቁጥር 1 ጀምሮ እንደምናነበው ዮናስ ያለምንም ቅድመ ሁናቴ ገብቶ እስከ ሶስት ቀን ነነዌ ትገለበጣለች ብሎ በቃ ተናገራቸው ለነነዌ ሰዎች። እንደዚህ አድርጉ እንዲህ እንዳይሆን። አሁን እኮ ነቢያት ሌሎቹ ነቢያት ሲናገሩ እንዲህ ብሎ አይደለም የሚተውት፣ እንደዚህ እንደዚህ ይሆናል፣ ነገር ግን እንዲህ አድርጉ፣ በዚህ ትድናላችሁ። ከነ ውጤቱ የሚያመጣው ውጤትና መመለሻውንም ይነግራቸዋል። አዎ መመለሻውንም ይነግራሉ፣ ውጤቱንም ይነግራሉ፣ የሰሩትንም ኃጢአታቸውንም ገልጠው ይነግራሉ። እሱ ግን ይህን ኃጢአት ስለሰራችሁ አላለም፣ ይህ ይመጣባችኋል ብቻ የሚለውን መፍትሄውን ሳያስቀምጥ ዝም ብሎ እስከ ሶስት ቀን ነነዌ ትገለበጣለች አለ። ይህን ጊዜ የሰሙት ሰዎች አዳረሱት። በነነዌ ከተማ ይህ ወሬ ተሰማ። ሲሰማ ህዝቡ አዘነ። ምክንያቱም ከተማቸው ልትገለበጥ ነው፣ እንዳልነበረች ልትሆን ነው። ብዙ የደከሙባት እንደውም ያማረች ከተማ እንደሆነች ታሪኳ ያስረዳናል። እና ልትገለበጥ መሆኑን ሲረዱ ህዝቡ ቶሎ ብለው ጾም ነው የያዙት። ማቅ ለበሱ፣ አመድ ነሰነሱ። ንጉሱም ሰማ። ህዝቡ ብቻ ሳይሆን ይሄ ወሬ ንጉሱ ላይ ደረሰ። ንጉሱም ከዙፋኑ ወርዶ አመድ ነስንሶ ማቅ ለብሶ ጾም ጸሎት ያዘ። እንደውም አዋጅ አወጀ፣ ልጆች ከእናቶቻቸው እንዳይገናኙ። ይህም ብቻ አይደለም፣ የእንስሳት እምቦሶች ወይም ጥጆች ከእናቶቻቸው ጋር እንዳይገናኙ፣ ጡት እንዳይጠቡ፣ የሰዎችም የእንስሳቱም ሁሉም እንዲጾም፣ ሰውም እንዲጾም፣ እንስሳውም ሁሉ እንዲጾም አዋጅ ነገረ። እሱም ራሱ ጾም ጸሎት ጀመረ። ሁሉም ህዝቡ በተጠንቀቅ በሚገባ እንደ ወታደር ማለት ነው። ያለ ምግብ ያለ ውሃ ለሶስት ቀን ሳይበሉ ሳይጠጡ እኮ ነው። እየበሉ እየጠጡ አይደለም፣ ሳይበሉ ሳይጠጡ ማለት ነው። እኛ ስንጾም ውለን ማታ እንበላለን። የነነዌ ሰዎች ሳይበሉ ሳይጠጡ ሶስቱን ቀን እንስሳት ሁሉ እንዲጾሙ ታወጀ። በዚህ ጊዜ እስከ ሶስት ቀን ጾሙ። ከዚያ በኋላ እስከ ሶስት ቀን ትገለበጣለች ብሎ ስለነበረ የሰበከላቸው ነቢዩ ዮናስ በሶስተኛው ቀን ሳትገለበት ቀረች። እንደውም በትንቢተ ናሆም እንደምናገኘውና በታሪክ መጻሕፍትም ተጽፎ እንደምናነበው እውነት መሆኑን እንዲረዱ እግዚአብሔር ግን ይቅር እንዳላቸው በመሐሪነቱ እንደማራቸው ለማስረዳት በጣም ረጃጅም ዛፎችን እሳት ከሰማይ ወርዶ በልቶ ተመልሶ ሄደ ብሎ አባቶቻችን በታሪክም ያስቀምጣሉ። ያም ሆነ ይህ ግን እስከ ሶስት ቀን ትገለበጣለች ብሏቸው ስለነበረ እስከ ሶስት ቀን አልተገለበጠችም ነነዌ። ከዚያ በኋላ ጾማቸውን ጸሎታቸውን አቁመው ወደ ቀድሞ ስራቸው ተመልሰዋል ማለት ነው። ከዚህ በኋላ ዮናስ ለነነዌ ይህንን ከሰበከ በኋላ እሱ በከተማ ዳር ነው ሄዶ የተቀመጠው። አንድ ሰዓት ያህል መንገድ ወጥቶ ለብቻው ተቀመጠ። በዚህ ጊዜ እግዚአብሔር መሐሪ ነው፣ ይቅርባይ ነው። ፀሐዩ በጣም ዋየ፣ ፀሐይ የበረታበት ሰዓት ስለሆነ ዳስ ነገር ሰርቶ ስለተቀመጠ ዳሱ ላይ እሱን የምትከልል ቅል እንድትበቅል አደረገና እግዚአብሔር ያች ቅል አድጋ ሰፊ ሆና ጥላ ሆነችለት። በዚህ ጊዜ ዮናስ ደስ አለው ይላል። እግዚአብሔርንም አመሰገነ። ተኝቶ አድሮ ጠዋት ግን አንድ ትል አስነሳና እግዚአብሔር ያች ትል ያችን ቅሏን መታቻት ይላል፣ በላቻት።
ስትቆርጣት ደረቀች። በዚህ ጊዜ ዮናስ ዋየ ፀሐይ ጸናበት እና አዘነ አማረረ። ጠየቀው እግዚአብሔር እንደውም ዮናስ ስለ ቅሊቱ ታዝናለህ ነው ያለው። ለምን አላዝንም ነው ያለሱ መልሱ እንደውም ለምን ጥላ ሆናለት ስለነበረ ዋየ ፀሐይ ጸናበት ተጨንቋል እና ለምን አላዝን ሲለው አንተ ላልተከልካት ውሃ ጠጥተህ ላላሳደግካት ቅል የምታዝን ከሆነ እኔ ለፈጠርኳቸው ለነነዌ ሰዎች እንደውም እኔ በነነዌ ከ120,000 በላይ ለሚኖሩባት ለነነዌ ከተማና ቀኝና እግራቸውን ለማይለዩ ሕፃናት ለምን አላዝንላቸውም ብሎ እግዚአብሔር ማሪነቱን እንዴት እንደገለጠ ይነግረና ይፈጽማል ማለት ነው። ስለዚህ ጾመ ነነዌ መቼ ተጀመረ፣ እንዴት ተጀመረ፣ ማን ጀመረው የሚለው የነነዌ ሰዎች እግዚአብሔርን ኃጢአት ሰርተው እግዚአብሔርን አሳዝነው ከተማቸው ልትገለበጥ በነቢዩ ዮናስ ሲነገራቸው እነሱ ሳይውሉ ሳያድሩ ነገ ከነገ በኋላ ሳይሉ ዕለቱን በሰሙበት ቅጽበት ማቅ ለብሰው አመድ ነስልሰው ዙፋን ላይ ከተቀመጠው ከንጉሱ ጀምሮ እስከ ድሃ ተብሎ እስከሚጠራው ማህበረሰብ ድረስ የተሻለ መኝታ ያላቸው ሁሉ መኝታቸውን ትተው መሬት ላይ እየተኙ ጾመው ጸለየው ሀገራቸውን ያዳኑበት መሆኑን ትንቢተ ዮናስን መጽሐፍ ቅዱስን መሪ አድርገን ማየት እንችላለን ማለት ነው። በጣም የሚገርም ታሪክ ነው። በጣም ደስ ይላል። እግዚአብሔር ዮናስን ያስተማረበት መንገድ፣ ዮናስ ደግሞ የኮበለለበት መንገድ፣ ኮብልሎ እንዴት እንደተመለሰ፣ ከዛ በኋላ እንዴት ነነዌ ሰዎች ራሳቸው ከኃጢአታቸው ከበደላቸው ተመልሰው እግዚአብሔርን ያከበሩበት መንገድ በእውነት አስተማሪ ነው። የሰው ልጅ ከእግዚአብሔር ጋር ያለውን ግንኙነት ምን መሆን እንዳለበት ከነነዌ ሰዎች የምንማርበትን በሰፊው ነው የገለጹልን። ዛሬስ አሁን ኦርቶዶክሳውያን ምእመናን ከዚህ ብዙ ትምህርት እንማራለን እና ዛሬ ከነዚህ ትምህርቶች ኦርቶዶክሳውያን ምን ቢማሩ ጥሩ ነው ብለው ይገልጻሉ? አመሰግናለሁኝ። እንግዲህ እኛ ኦርቶዶክሳውያን ከነዚህ ከነነዌ ሰዎች የምንማረው ብዙ ነገር አለ። በመጀመሪያ ኦርቶዶክስ ተዋህዶ ቤተክርስቲያን የነነዌን ጾም ወስና ጾሙ እንዲጾም አድርጋለች። ሶስት ቀን እንጾማለን። እንደው በዚሁ አጋጣሚ የዘንድሮ ጾም የካቲት 7 ጀምሮ 9 የሚያልቅ ስለሆነ አሁን እየተወያየን ያለነው ስለዚሁ ነው እና በመጀመሪያ ከነሱ ለመማር አስፈላጊ እንደሆነ ቤተክርስቲያን ስለምታምንበት ጾሙን እንዲጾም አድርጋለች። ጾሙን መጾማችን ከእነሱ ትምህርት እየተማርን ነው። ብዙ ጊዜ አሁን ምእመናን የሚያስቡት አንዳንድ አገልጋዮችም የሚያስቡት ብቻ የነነዌ ሰዎች ስለጾሙት ጾሙ ተብሎ የተጫነብን መስሎ የሚታያቸው አሉ። መሆን የለበትም። ይህ ጾም የነነዌ ሰዎች እስከ 3 ቀን ከተማችሁ ትገለበጣለች ተብሎ በነቢዩ ዮናስ ሲነገራቸው እግዚአብሔርን እንዳሳዘኑ ኃጢአት እንደሰሩ ተገንዝበው ንስሐ ገብተው ተጸጽተው ሀገራቸውን በጾምና በጸሎታቸው በምጽዋታቸው ያዳኑበት ነው። እግዚአብሔር ደግሞ ሲጀመር እኒህ ሶስቶቹ ጾም፣ ጸሎት፣ ምጽዋት የአምልኮታችን መገለጫዎች ናቸው። በማቴዎስ ወንጌል ምዕራፍ 6 ቁጥር 1 ጀምሮ ጌታችን ኢየሱስ ክርስቶስ እኒህ ሶስቶችን በተራራው ስብከቱ ላይ በሚገባ ገልጧቸዋል እና እነዚህን ነገሮች አድርገው ከተማቸውን ነፃ ማውጣታቸውን አስበን እኛ ደግሞ ብንጾም ብለው ነው እንግዲህ አባቶቻችን ኦርቶዶክሳውያን ሊቃውንት ይህንን ጾም ጾመ ነነዌን ስንጾም ሲሰሩ ከነሱ የምንማረው አንደኛ ጾምን እንማራለን፣ ጾምን ተምረናል። እነሱ ጾመው ሀገራቸውን ከመገልበጥ ከመጥፋት አድነዋል። ስለዚህ እኛም ብንጾም ብንጸልይ እንደነሱ እንደነነዌ ሰዎች ሀገራችንን ሰላም ማድረግ እንችላለን። ሀገራችንን ከክፉ ነገር መጠበቅ እንችላለን። ከክፉ ሁሉ ራሳችንን ማዳን እንችላለን በማለት ኦርቶዶክሳውያን ሊቃውንት ጾመ ነነዌን እንድንጾም ወስነዋል። ስለዚህ ከጾሙ ባሻገር ደግሞ የነነዌ ሰዎች በጾማቸው በጸሎታቸው ሀገራቸውን እንዳዳኑ ዛሬም አሁን በአሁኑ ባለንበት ወቅት በተለይ አሁን ኢትዮጵያ ነነዌን ልትሆን ምንም አልቀራትም፣ በቃ ተሰብኳል። ስለዚህ በአለንበት ወቅትም ብንጾም ብንጸልይ እግዚአብሔርን ደጅ ብንጸና
ክፉ ነገር ሁሉ የተቃጣብን ማለት ነው የተቃጣብን ክፉ ነገር ሁሉ ከኛ ይርቃል። ጣላስ ሲመጣ መሳሪያነት ቀን መሄድ እንችላለን ግን ይሄ ለሚታየው ጣላት ነው የማይታይ ጣላት ዲያብሎስ አለኩ እርስ በርሳችን የሚያባላን እርስ በርሳችን የሚያገዳድለን ሰላም የሚነሳን ካገልጋይ ጀምሮ እስከ ተገልጋይ ድረስ ሰላም አልባ የሚያደርገን ሰይጣን የሚሸነፈው በጾም ነው። ጌታችንም በማቴዎስ ወንጌል ምዕራፍ 17 ላይ ዝንቱ ዘመድ ይወጽ ዘይን በለበጾሞ በጸሎት ይህ አብሮ አደጋኒን ነው ያለው። ዘመድ ብሎ ዘመድ ማለት አብሮ ያደገ ይህ አብሮ አደጋኒን ያለ ጾምና ያለ ጸሎት አይወጣም ብሎናል። የነነዌ ሰዎች አስቀድመው ጾምና ጸሎትን እንዴት እንደተረዱት ሚገርመው እኮ ጾሙ ጸልዩ አላላቸውም። ዮናስ ትገለበጣለች ብቻ እስከ 3 ቀን ነነዌ ትገለበጣለች ብቻ ነው ያለ። ይቺን ደረ ስብከት የሚያስጨን ስብከት ሰላም አልባ ስብከት እንዲህ አድርጉት እንደናላችሁ የማይሉ ስብከት ነው የሰበካቸው። እነሱ ግን በልብ ህገ ልቡና ተመርተው ከዛ በፊት ነብይ አልተላከላቸው ማህዛብ ናቸው ማንንም ያስተማራቸው የለም ግን በህገ ልቡና መቼም ፈጣሪያቸው እግዚአብሔር ገልጦላቸው ጾሙ ጸለዩ ሀገራቸውን ማዳን ቻሉ። ስለዚህኛም ብንጾም ብንጸልይ ጾማችን ለታይታ ሳይሆን እንደነነው የሰዎች በአንድ ልብ እንደው በመቀኝነቱ ነን የምንጾመው ጾም አይሆንም። ተንኮል ያደረግን የሆነ ነገር ያደረግን የምንጾመው ሳይሆን አሁን ነነውን ስንጾም እነሱ ጾመው እንደተጠቀሙ እኛ ምን እንጠቀማለን ብለን ምእመናን ይሄንን ማሰብ አለብን። እንደው ብዙ ጊዜ እንደው ብናገረው ደስ ይለኛል ይሄ ነገር ብዙ ሰው ያዋጅ ጾም ስለሆነ መጾም አለብን ብቻ ነው የሚያስበው። አዎ ጾሙ ያዋጅ ነው። ቤተክርስቲያን 7 ያዋጅ ጾሞች አሏት። ግን አዋጅ ስለታወጀ ብቻ ክርስቲያን ለመባል ብቻ የሚጾማሉ። ነገር ግን ሰራተኞቻቸውን የሚያስጨንቁ የሰው ገንዘብ የሚቀሙ የሰራተኛ ደሞዝ ቀምተው የሚያባረሩ ብዙ ብዙ ነገር የሚያደርጉ ሰዎች የነዚህ ጾም ምንድነው? ምንም ነው። ስለዚህ ከነነዌ ሰዎች የምንማረው በንጹህ ልብ ሆኖ ለፈጣሪ ራስን አስገዝቶ መጾም ሀገርን ከጥፋት የሚታደግ መሆኑን ዋና ሐሳቡን ከዚህ መውሰድ እንችላለን። ጥሩ ነው። መጋቤ ሐዲስ መምህር ዳንኤል ከምእመናን ምን ይጠበቃል? በዚህ ጾም እንዴት ከጾሙ ተጠቃሚ ለመሆን ምን ይዘው ምን መንቀሳቀስ አለባቸው የሚለውን በሰፊ እንትን ብለዋል። አሁን ከዚህ ጋር ተያይዞ እንግዲህ ያው ዘመኑ እንደሚያውቁት ክፉ ዘመን ነው። አሁን ለኢትዮጵያውያን በተለይ ለኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አማኞችም ለቤተክርስቲያኒቷም በርካታ ችግሮች እየመጡ ነው ያሉት እና አሁን ዘመኑን አስመልክቶ ከዚህ ከነነዌ ጾም ጋር በተያያዘ ብዙ ነገሮች ማለት ይቻላል እና እንደው ምእመናን ምን ያደርጋሉ የሚለው ብቻ ሳይሆን መንግስትስ ቤተክርስቲያኗስ ምን ማድረግ አለባት የእርሶ ምልከታን ከዚህ ጋር አያይዘው ቢገልጹልን። ቤተክርስቲያን አሁን ያለችበት መከራና ችግር ሰፊ ሆኗል፣ አይነቱ የተለየ ሆኗል። ድሮ ቤተክርስቲያን የነበረባት ችግር ሌላ ነበር፣ አሁን ደግሞ መልኩን ቀይሮ በሌላ መልኩ መጥቷል እና ከዚህስ እንድትወጣ የእርሶ ምልከታ ምንድን ነው? ለምእመናንስ፣ ለቤተክርስቲያን ኃላፊዎችስ፣ ለቤተክርስቲያን ሰዎች ሁሉ ማስተላለፍ የሚፈልጉት መልእክት ካለ? መልካም። እንግዲህ የቤተ ክርስቲያን አገልጋዮችም እንሁን ምእመናንም እንሁን መንግስትም እንደ መንግስት የመንግስት ሰራተኛውም ሁሉም በኢትዮጵያ የሚኖር ሰው ሁሉ አጋጣሚ ሆኖ ይህንን መልእክት የሚሰማም የሚመለከትም ሁሉ ማድረግ የሚገባው የነነዌ ሰዎች የነነዌ ንጉስ የነነዌ ህፃናትና እንስሳት ሁሉ ሳይቀሩ ያደረጉትን ማድረግ አለበት። ሲጀመር ሀገር የሚጠበቀው ሀገርም የሚለመው የሚያድገውም የእግዚአብሔር ፈቃድ ሲኖር ነው፣ ወይም የእሱ ጥበቃ ከኛ ጋር ሲሆን ነው። እግዚአብሔር ያቀበ ሀገረ ከንቶ ይተግብ ሌሉ ዳዊትን በመዝሙሩ እግዚአብሔር ሀገርን ካልጠበቀ ጠባቂዎች በከንቱ ይደክማሉ ነው የሚለን። በከንቱ መድከም ብቻ ይሆናል። እርግጥ ነው ኢትዮጵያን እግዚአብሔር እንደማይተዋት እናምናለን። ነገር ግን እናምናለን ብቻ የሚለው በቂ ነው አይደለም። ለሱ የሚገዛ ማንነት ሊኖረን ያስፈልጋል። የነነዌ ሰዎች ንጉሱ ሲሰማ ሀገሩ እንደምትገለበጥ ዝም አላለም። ከዙፋን ወረደ፣ ማቅ ለበሰ፣
አመድ ነስንሶ ከመሬት ላይ እየተኛ ጾመ ጸለየ። ህዝቡም ሲሰሙ ዝም አላሉም፣ እንዲሁ አደረጉ። ይህ ሁሉ የተደረገው ሀገርን ለማዳንና ለማዳን ብቻ ነው። ሀገርን ለማዳን ብቻ ነው፣ ለሌላ አይደለም። ስለዚህ ሀገርን ለማዳን ከንጉሱ ጀምሮ እስከታች ያለው ህብረተሰብ ምን ያህል ርብርብ እንዳደረገ የነነዌ ታሪክ ያስረዳናል። ስለዚህ ዛሬ ቤተክርስቲያን ያለችበት ፈተና በጣም አስቸጋሪ ነው፣ አሰቃቂ ነው። ከአማኙ ጀምሮ አማኒው ድረስ ቤተክርስቲያንን እያወከበት ያለበት ነው። በነገራችን ላይ አማኝ የሆነ ሰው እምነቱን በሚገባ ካልኖረው ቤተክርስቲያን እያስቸገራት ነው ማለት ነው። እኔ ሰባኪ ነኝ። እንደ ሰባኪነት ካልኖርኩኝ ሰብኬ ስወርድ ሌላ ሰው ከሆንኩኝ የትስርቁ ትብል ወለሊ ከተሰረቅ ጳውሎስ እኮ እንደዛ ነው ያለው አይደለ? ለአይሁዳዊው አትስረቅ ትላለህ፣ አንተ ትሰርቃለህ። የትዘሙ ትብል ወለሊ ከትዘሙ አትዘሙ ትላለህ፣ አንተ ትዘሙታለህ። እኔ መድረክ ላይ የምናገረውን በህይወቴ የማልተገብረው ከሆነ ምዕመናን ሊተገብሩት አይችሉም። እንደውም ወኩኖሙ አራያ ወአምሳለ በኩሉ ምግባረ ትሩፋት ለጢሞቴዎስም ለቲቶም ሐዋርያው ጳውሎስ ሲጽፍላቸው ለሁለቱም ደቀ መዛሙርቱ በስራም በማንኛውም በአካሄዳቸው ሁሉ ለሚመን አብነት ሆኗቸው ይላል። አብነት አርአያ ልንሆን አብነት ልንሆን ከአገልጋዮቹ ይጠበቃል። ስለዚህ እነዚያ የነነዌ ሰዎች ተረባርበው ሀገራቸውን እንደታደጉ ከጥፋት እንዳዳኑ እኛ አገልጋዮች ደግሞ ቤተክርስቲያንን ከጥፋት ለማዳን ከክፉ ሰዎች ለመጠበቅ ካስፈለገ ለሚያገለግለው አምላክ የታመነ በቅንነት የሚራመድ ከክፉ ሁሉ የራቀ ሊሆን ያስፈልገዋል። በውጭ ካሉት ይልቅ ቤተክርስቲያንን የሚጎዳት ሀገርን የሚጎዳት በውስጥ ያለ ጠላት ነው። እንደ ሀገር ስናየው ሀገርን በጣም የሚጎዳት ውስጥ ያለ ጠላት ነው። ቤተክርስቲያንንም ስናይ በውጭ ያለው ሃይማኖቱን ክዶ ሃይማኖቱን ለውጦ የሄደው ግለሰብ ሳይሆን የሚጎዳት የበለጠ ውስጥ ያለው አስመሳዩ ነው። የጭቃሾህ ይሉታል አባቶቻችን እንደዚህ አይነቱን የጭቃሾህ ጭቃው ስለሸፈነው ስለማንየው በጣም ይወጋናል። ከወጋንም በኋላ በጣም ይጠዘጥዛል። ስለዚህ ሀገርንም የሚጎዳት ቤተክርስቲያንንም የሚጎዳት ውስጥ ያለው አካል ስለሆነ ውስጥ ያለን ሰዎች ለሀገርም ሆነ ለቤተክርስቲያን ልንመች ያስፈልጋል። አሁን ከነነዌ ሰዎች የምንማረው አንድ መሆንን ነው። ህብረታቸው ከንጉሱ ጀምሮ እስከ ታች ያለው እስከ ህፃናት ድረስ አንድ ሆኖ ለጾም መሰጠት፣ ለጸሎት መሰጠት፣ ከዙፋን ከሚያምር መኝታቸው ወርዶ መሬት ላይ ሲተኙ ይሄ አንድነታቸው ምን ያህል የጠበቀ እንደሆነ ያሳያል። ስለዚህ የቤተክርስቲያንም ሰዎች ከሊቀ ጳጳስ ጀምሮ እስከ ምዕመናን ድረስ አንድ መሆን አለብን። አንድ ሀሳብ ሆነን ከላይ ጀምሮ እስከ ታች እስከ ምዕመኑ ከአገልጋዩ እስከ ተገልጋዩ አንድ ሀሳብ ሆነን እንደ ነነዌ ሰዎች ከጾምን ከጸለይ ኦርቶዶክስ ተዋህዶ ቤተክርስቲያን ማንም ሊነቀነቃት አይችልም። ይሄ ምንም ሊዘነጋ የማይችል ጉዳይ ነው፣ መዘንጋት የሌለበት ማለት ነው። ማንም ሊያቆማት አይችልም። ከዚህ በፊት እነ መክስሚያኖስ እነ ዲዮቅልጥያኖስ ሌሎችም ታላላቅ የተባሉ ነገስታት አላውያን ነገስታት ቤተክርስቲያን ላይ ብዙ ፈተና አምጥተዋል። የምዕመናንን ስጋ በእሳት እስከ ማቃጠል ድረስ ምዕመናንን ለተራበ አንበሳ እየሰጡ እስከ ማታገልና እንዲሞቱ እስከ ማድረግ ደርሰው ቤተክርስቲያንን ገፍተዋታል። ግን አልወደቀችም፣ አሁንም አለች። ቤተክርስቲያንን መጠበቅ የምንችለው በመናበብና በጾም በጸሎት አንድ ሀሳብ በመሆን ነው። በመለያየት ግን ማዳን አይቻልም። እርስ በርሷ የምትለያይ መንግስት አትጸናም። ስለዚህ በመወቃቀስ አንዱ አገልጋይ አንዱን በአገልጋይ በመዝለፍ ወይም በመስደብ የሚሆን ነገር የለምና እንደ ሀገር ከመንግስት ጀምሮ ህዝቡ መናበብና ወደ አንድነት መጥቶ መጸለይ። ሁላችንም እናልፋለን፣ ሁላችንም እንጠፋለን ማለት በህይወተ ስጋ ለዘላለም አንኖርም፣ እንሞታለን። የማይሞት ህያው ሁኖ የሚኖር የለም ብሎ ዳዊት ነግሮናል። ስለዚህ ህያው ሁነን የማንኖር ከሆነ ስጋችንንም ከመቃብር ማዳን የማንችል ከሆነ ባናበጣብጥ፣ ባለስልጣን የሆነ ሰውም ህዝብን ከህዝብ ባያጣላ፣ ነገ ትቶ ስለሚሄደው አንዱን ከአንዱ እያጣላ ስልጣን መቆየ ባያደርገው። ይህ የኔ የግልም ሀሳቤ ነው፣ መልእክቴም ጭምር ነው ማለት ፈልጋለሁ። በጣም ጥሩ ነው። መጋቤ ሐዲስ በደንብ አድርገው አብራርተው ነግረውናል። አሁን የነነዌ ታሪክ የሚያስረዳን የአንድነት ታሪክ ነው።
ከላይ እስከታች አንድ ሆኖ እንድንቀሳቀስ አንድ ሆነ ነገር ደግሞ በመሃል ምንም ቢመጣ ራሱ መክቶ ሊመልስ ይችላል ችግሮቹንም ሊያልፍ ይችላል ስለዚህ የቤተክርስቲያን አባቶችም ምእመናንም መንግስትም ሁሉም አንድ ሆኖ በጾም በጸሎት ይህን የመጣብንን ችግር ማለፍ እንደምንችል ሰፋ አድርገው ነግረውናል በእውነት በጣም ደስ ይላል አሁን ካለብን ችግሮች ውስጥ አንዱ በመሃል እየተሰነቀረ ያለ ዘረኝነት አለ ይሄ ጎጠኝነቱ እኔ ይበልጥ ማለቱ ያመጣብን ጣጣ ወደ ብዙ ችግሮች ውስጥ አድርሶናልና የነነዌ ታሪክ የሚያስረዳን እነዚህ ነገሮች ሁሉ በነነዌ እኮ የተለያዩ ሰዎች እኮ ናቸው በፊትም አንድ ያደረጋቸው የጾሙ አንድ እንዳደረጋቸው እኛ ምንም የተለያየ መልክ የተለያየ ሐሳብ የተለያየ ዘር የተለያየ አገር ቢኖረንም ወይም ደግሞ የተለያየ ቦታ ብንወለድም አንድ ሆነን እግዚአብሔርን በመለመን ይህንን ችግር እንደምናልፈው በሰፊው አድርገው ስለተነተኑልን በእግዚአብሔር ስም አመሰግናለሁ በመጨረሻ የሚሉት ቀረም የሚሉት ነገር ካለ እድሉ ልስጥዎትና ፕሮግራማችንን የዚህ የቅኝት ምርሃ ግብራችንን እናጠናቀቃለን እሺ አመሰግናለሁ እንግዲህ ለተመልካቾቻችን የምለው ነገር ቢኖር ብዙውን ብለናል በአንናነት ግን ለኦርቶዶክሳውያን ተዋህዶ ቤተክርስቲያን አማኞች ክርስቲያኖች ሁላችንም አንድ ክርስቲያን እንባላለን ከአባቶች ከሊቃነ ጳጳሳት ጀምሮ እስከ ምእመናን ድረስ አንድ ክርስቲያን ወይም አንድ ምእመን እንባላለን አባቶች ሊቃነ ጳጳሳት በስልጣን ሌላ ደረጃ ነው ያላቸው ካህናት ሌላ ደረጃ ነው ያላቸው ደረጃችንን ጠብቀን ቤተክርስቲያንን ለማሻገር ብንሰለፍ የአባቶችን ስራ አባቶች ቢሰሩት የሊቃነ ጳጳሳትን ስራ ሊቃነ ጳጳሳት ቢሰሩት የካህናትን ስራ ካህናት ቢሰሩ የምእመናንን ስራ ምእመናን ቢሰሩ አንዱ ባንዱ ጣልቃ ባይገባ ተመካክሮ ባንድነት ለመሄድ ቢቻል በጣም አስፈላጊ ነው ከምንም በላይ አጽንኦት ሰጥቼ መናገር የምፈልገው ግን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ከሌለች ኢትዮጵያ የምትባል ሀገር አትታወቅም ይሄንን ምእመናንም ሊያስረዱት ያስፈልጋል አባቶችም ሊናገሩት ያስፈልጋል መንግስትም እንደ መንግስት ሌላውም ከኦርቶዶክስ ውጪ ያለውም ህብረተሰብ ሊያውቀው ይገባል የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ናት ለኢትዮጵያ ታሪኩ የኢትዮጵያ ታሪክ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ናት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ገዳማት ባይኖሩ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አብያተ ክርስቲያናት ባይኖሩ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የሰራቻቸው ስራዎች ሁሉ ትርፋቶቿ ቅርሶቿ ባይኖሩ ኢትዮጵያ የምትባል ሀገር ታሪክ የላትም ታሪክ የሌላት ሀገር ደግሞ ማንም ሊጎበኛትም አይችልም ለዚህ ራሱ መረጃው ከዛ እየመጡ ጥምቀትን በመጎብኘት መስቀል በዓላችን በመጎብኘት ላሊበላን አክሱምን ጎንደር የተለያዩ ገዳማትን በመጎብኘት የሚያፈሱት በቱሪዝም መልኩ የሚገባው ገንዘብ ሲታይ ቀላል ነገር አይደለም ስለዚህ የኢትዮጵያ ታሪኳ ማናት ማለት ነው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ስለሆነ ታሪኳን ደግሞ ልትጠብቅ ኢትዮጵያ ያስፈልጋታል ውበቷም ጭምር ናት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ለኢትዮጵያ ውበት ናት ውበት አልባ ነው የምትሆነው ሰው ካለበሰ ራቁቱን ከሆነ እንደምናውቀው ያስጠላል አይደል እንዴ በጣም ደስ አይልም እኛ እናፈራለን እንደውም በተለያየ መንፈስ የታመመ ሰው እናያለን ራቁቱን ሲሄድ ስናይ እኛ እሱን ማየት እናፈራለን ስለዚህ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ባትኖር ኢትዮጵያን ማየት የሚያፈር ሰዎች ነው የሚፈጠሩት ስለዚህ ይሄንን አውቀን ምእመናንም ቤተክርስቲያናችንን ጠብቅ አባቶቻችንን ቃልን ጠብቅ ባንድነቱነን እንደነነው የሰዎች ቤተክርስቲያናችንን እናሻገር እንላለን በጣም ጥሩ ነው መጋቢ ሐዲስ እንደውም በመጨረሻ ቆንጆ ሐሳብ ነው ያነሱት እግዚአብሔር ያክብርልን ስቱዲዮአችን ድረስ ተገኝተው ይሄን የመሰለ ማብራሪያ ስለሰጡን አመሰግናለሁ በዚሁ ፕሮግራማችንን እንዘጋለን ጾማችሁ የበረከት የሰላም የፍቅር ከእግዚአብሔር ጸጋ የምታገኙበት ጥያቄያችሁ የሚመለስበት እንዲሆን መልካም ምኞቴን እገልጻለሁ ወስብሐት ለእግዚአብሔር ውድ የኦርቶዶክስ ተዋህዶ ልጆች ቅዱስ ያዕቆብ እንዳለው ስራ የሌለው እምነት የሞተ ነው ይላል ስለዚህም እምነት በስራ ይገለጻልና ከሃይማኖት ዕውቀት ማስፋፊያ ማህበር ጋር አብረውን ይስሩ አገልግሎታችንን ለምትደግፉ የማህበራችን ሂሳብ ቁጥሮች በንግድ ባንክ 1425516969 በአቢሲኒያ ባንክ 73744075 በአዋሽ ባንክ 01 32 05 50 39
0800 98 00 በወጋገን ባንክ 0898 05 67 30 301 ለበለጠ መረጃ በስልክ ቁጥሮቻችን በ0909 60 41 52 በ0920 74 46 22 በ0911 14 75 21 ይደውሉልን። ስለ ትብብራችሁ ከልብ እናመሰግናለን።